ልጅ ሲወለድ 25% የአእምሮ እድገት ይዞ ይወለዳል። እስከ 1 አመት 50% እስከ 3 አመት ደግሞ 80% እስከ 5 አመት 90% እንደሚደርስና 10% ዋን ደግሞ በትምህርት በውቀት ከተለያዩ ነገር ላይ እንደሚያገኝ ነውና ስለዚህ እስከ 3 አመት አስፈላጊ ሰዓት ስለሆነ እዛ ላይ በጣም መስራት እንዳለብን አውቀያለሁ። እኛ ከዚህ በፊት ስናድግበት የነበረው መንገድ አለ። ከዛ ደግሞ አሁን የተለየ ሳይንሳዊ በሆነ መንገድ ልጆችን በሁለንተናዊ ነገር በአስተሳሰባቸው፣ በቋንቋቸው፣ ከሰዎች ጋር ባላቸው ማህበረሰባዊ ቅርኙነት እንዲሁም በስሜታቸው በሁለንተናዊ እድገት ማደግ እንዲችሉ ቤተሰቦች ኮትኩተው እንዲያሳድጉ፣ በተለይም ደግሞ ልጆች ከተጸነሱ ከስድስት ወር ጀምሮ እስከ ስድስት ዓመት ድረስ ባለው ጊዜ ድረስ ልጆችን የምናሳድግበት፣ የምናነቃቃበት፣ እነሱን የምንገነባበት ነው። ስድስት ወር ጀምሮ ልጁ እንዴት ድምፅን መስማት እንዳለበት፣ እንዴት አድርጎ ልጅን ማነቃቃት እንዳለበት፣ አባትና እናት አንድ ላይ ሆኖ መጨቃጨቅ እንደሌለባቸው፣ በገባ በወጣ ቁጥር ለእሷ ጥሩ ጥሩ ነገር ማዳመጥ፣ ሙዚቃም ቢሆን መንዙማም ቢሆን መዝሙርም ቢሆን በምታምንበት ነገር ላይ እሱን እያደረጉ ልጆችን ሳይወለዱ በፊት ይሄ ጭንቅላት እድገታቸውን ሙሉ ሆኖ እንዲወለድ 25% ሆድ ውስጥ ነው የሚሰራው፣ እናት ሆድ ውስጥ ያ ነገር ሆኖ እንዲወለድ ከወር ጀምሮ እንክብካቤ እንደሚያስፈልጋቸው ትልቅ ትምህርት ወስጄበታለሁ። በቆይታችን ከዚህ በፊት ተሰርቶበት የማያውቅ አሁን ግን ሊሰራበት ለወደፊት ያለ እውቀት አግኝተናል። ህጻናቶች የሚያድጉት ከተወለዱ በኋላ ሳይሆን አእምሮ እድገት የሚኖራቸው በእናታቸው ማህፀን ውስጥ እያሉ ነው። 80% ህጻናት ማለት ነው እድገታቸው በጣም ራፒድ የሚሆነው ከጽንሰት እስከ 3 ዓመት ነው። ስለዚህ እዛ ላይ በጣም ትኩረት አድርገን መስራት እንዳለብን፣ ከዛም ቀጥሎ ነው እስከ 6 ዓመት ይሄዳል ህጻናት ላይ መስራት ያለብን ነገር እና በጣም ትልቅ ትምህርት ነው ያገኘነው። አሁን በዚህ በሚመጡት 5 ዓመታት እንኳን ይሄ የኢሲዲ ፕሮግራም በደንብ የሚተገበር ከሆነ ከአምስት ዓመት በኋላ ያለው ጀኔሬሽን ቀጣይ ላይ ያለው ትውልድ ምን ይሆናል? ፍጹም የተለየ ይሆናል። ከዛ ደግሞ በሁለንተናዊ እድገቱ የዳበረ ትውልድ ይሆናል። እዚህ ላይ እኔ ለመስራት እድሉን በማግኘቴ በጣም ደስተኛ ነኝ። ከራሴ ካገኘው ትምህርት ከራሴ ከማገኘው ደስታም ጭምር ለህብረተሰቡ ደግሞ ያለኝን እውቀት ምክር በመስጠት ጥሩ ትውልድ መፍጠርና ከራሱ ተርፎ ሀገርን መጥቀም የምችል ትውልድን ለማፍራት ዝግጁ ነን። ለራሴም እውቀት አግኝቼበታለሁ። ሁለተኛ ደግሞ ይሄንን እውቀት ወጥቼ በጤና ጣቢያ ላይ በቤት ለቤት እየተንቀሳቀስን ነፍሰ ጡሮችን ልናነቃቃቸውና ሞቲቬት ልናደርጋቸው ይገባናል ማለት ነው። ይሄ ኃላፊነት አለብን። ቤት ለቤትም ስንሄድ ጤና ጣቢያ ሊሆን ይችላል። ይህን ነገር በጣም እንደምተገብር እርግጠኛ ነኝ። እናቶች ላይ በጣም መስራት ኖርማሊ ይሄ ፓሽኔ ነው። እንደዛ አደርጋለሁ ብዬ አስባለሁ።